ይገርማችኋል። ኢትዮጵያ ሀገራችን ወርቅ ጋግራ መዳብ የምታገኝበት የኮንስትራክሽን ኢንዱስትሪው መሆኑን ያውቃሉ? ሰላም ሰላም፣ ማቴዎስ ነኝ። ፊዚክስ ባገረኛ በሚል የዩቲዩብ ገጽ የፕሮጀክት የጊዜ ሰሌዳ በዓለም አቀፍ ስታንዳርድ እንዴት እንደሚዘጋጅ የሚያሳዩ የቪዲዮ መማሪያዎችና ቁልፍ የፕሮጀክት ማኔጅመንት መልከታዎችን አቀርብላችኋለሁ። ይህን ፕሮግራም ለማዘጋጀት ያነሳሱኝ ሁለት ምክንያቶች፣ የመጀመሪያው ዓለማችንን ለናጠው የኮሮና ወረርሽኝና አገራችን በቅርብ ለገጠማት የጦርነት ውድመት ሁሉም ዜጋ ከበፊቱ በተለየ ካልጣረ በቀጣይ ሊገጥመን የሚችለው የማህበራዊና ኢኮኖሚያዊ መዘዝ የፈጠረብኝ ጭንቀት ሲሆን፣ ሁለተኛው ባለፉት 15 ዓመታት በኮንስትራክሽን ኢንዱስትሪው በተግባር ላስተዋልኳቸው ችግሮች የምችለውን እንድላሽ አለመስጠቴ በታሪክ አጋጣሚ ላገኘሁት የትምህርትና የሥራ ዕድሎች ፋይዳ ጥያቄ ስለፈጠረብኝ ሲሆን፣ ለአብነት በኮንስትራክሽን ኢንዱስትሪው ላይ የሚታዩ አራት ዋና ችግሮች አሳያችኋለሁ። ተከታተሉ። የመጀመሪያው ያልተመጣጣነ መዋለ ንዋይ ፍሰትና የሥራ ዕድል። ይሄንን በሁለት ማሳያዎች ብናይ፣ የመጀመሪያው ማሳያ ከሌሎች ኢንዱስትሪ ጋር ስናነጻጽር ኮንስትራክሽን ኢንዱስትሪው 20% ጂዲፒ ከቨር ያደርጋል። እዚህ በመስሉ እንደምታዩት የግብርናን ግማሽ ማለት ነው። ነገር ግን የፈጠረው የሥራ ዕድል ግብርና 66% የሥራ ዕድል ሲፈጥር ኮንስትራክሽን ኢንዱስትሪ በሚያሳዝን ሁኔታ 6% ብቻ ነው የሥራ ዕድል የፈጠረው፣ ወይም 2.2 ሚሊዮን ለሚሆኑ ዜጎች በ2017 የሥራ ዕድል ፈጥሯል በመንግስት ሪፖርት መሰረት። ነገር ግን ከሚወጣለት አኑዋል 67% ኢንቨስትመንት ፈሰስ አንጻር አነሰ ቢባል የግብርናን ግማሽ 33% የሥራ ዕድል። እንደው ኮንስትራክሽን ኢንዱስትሪው የተሻለ ከፍ ያለ ክፍያ ስለሚከፈል ብለን ብናስብ ቱ ዘ ወረስት 15% የሥራ ዕድል መፍጠር ነበረበት። ያ ማለት ደግሞ 2.2 ሚሊዮን ለሚሆኑ ዜጎች ሳይሆን 7-8 ሚሊዮን እና ከዛ በላይ ለሚሆኑ ዜጎች የሥራ ዕድል መፍጠር ይችል ነበረ። አሁን የሚታየው የሥራ አጥነት ችግር በዚህ ደረጃ አይሆንም ነበር። ማሳያ ሁለት፣ ከሌሎች ሀገሮች ጋር ስናነጻጽር ጂዲፒ ሼር የኛ በምስሉ እንደምታዩት 20% ነው። የግብጽን ብናይ 6% ነው። የካፒታል በጀት ድርሻ ወይም ግሮስ ፊክስድ ካፒታል ፎርሜሽን ሪከርድ ነው የኛ። በዓለም ደረጃ በሚባል ደረጃ ቶፕ 5 ካንትሪስ ከሚባሉት ውስጥ ነው የምንመደብ። ሼር ኦፍ ጂዲፒ 44% ነው የኛ፣ የዓለም 13 ነው፣ የግብጽ 18 ነው። ነገር ግን የፈጠረውን የሥራ ዕድል ስናይ ደግሞ የኛ 6% ብቻ ነው፣ የሌሎች ሀገሮች ሁሉም በሚባል ደረጃ ከኛ የተሻለ። ሁለተኛው ያልተመጣጠነ መዋለ ንዋይ ፍሰትና ያበረከተው መሰረተ ልማት። ውሃ ብናይ 39% ነው የኛ፣ ግብጽ 99%፣ ወይም በመንግስት ሪፖርት መሰረት 2020 ላይ ከቨሬጁ 55.7% ነው። ነገር ግን እንደ ባለሙያ በየሁሉም ከተሞች ላይ ያለውን የውሃ ችግር ታውቁታላችሁ። እውነት 55% ነው የሚለውን ለዘርፉ ባለሙያ ልተው። ጂቲፒ 1 እና ጂቲፒ 2 ከሞላ ጎደል የፕላኑን ተቀራራቢ የሆነ አክቹዋል ገንዘብ ወጥቷል። ገንዘቡ ይወጣል፣ የታለመለትን ግብ ከመምታት አንጻር መሰረታዊ ክፍተት አለ። ማሳያ ሁለት፣ የኢነርጂ ሽፋን የኛ 44% ነው፣ የግብጽ 100%፣ የኬንያ 55%። የመስኖ ተጠቃሚ ብታዩ በዓለም አቀፍ ሪፖርቶች መሰረት ሊለማ ከሚችለው 11% ብቻ ነው የኛ። በመስኖ ሊለማ ከሚችል እስካሁን እየለማ ያሉ ግብጽ ያን በረሃ ሀገሯን አልምታ 77% በመስኖ የሚለማ ነው። ኬንያ በአንጻሩ 29% ነው። በመንግስት ሪፖርት መሰረት ደግሞ መስኖ ሊለማ ከሚችለው 15 ሚሊዮን ውስጥ 8% ብቻ ነው እየለማ ያለው። አቅምን ያገናዘበ የመኖሪያ ቤት አቅርቦት የምታውቁት ናቸው። የትራንስፖርት ችግርም እንደዚሁ። ሶስተኛው ከተቋማት ግንባታ አንጻር
ዓለም አቀፍ አሰራርን መሰረት ያደረጉ ድርጅቶችን ያለማፍራት። ለምሳሌ በኮንስትራክሽን ኢንዱስትሪው ብናይ የ2011 እና የ2019 የአይሶ ሰርቲፊኬሽን ዳታ ግብፅ ከ45 ወደ 65፣ ኬንያ ከ4 ወደ 18፣ ታንዛኒያ ከዜሮ ወደ 5፣ በእኛ በፌዴራል መንግስት የተመዘገበ 2012 በእኛ ቆጣ 7728 ኮንስትራክሽን ተቋራጮች አሉ። ከዚህ ውስጥ ወደ 292 ደረጃ ተቋራጮች ናቸው። በሚያሳዝን ሁኔታ ግን አይሶ ሰርቲፋይድ የሆነ ተቋራጭ የለም። የቱን ፐርሚተን ሰፖርት የሚያደርግ የቴክኖሎጂ ሽግግሩን የሚያሳልጥ ተቋራጭ የለን ማለት ነው። የመጨረሻው ማሳያ የፕሮጀክት ማኔጅመንት ችግር። ይሄን በሁለት ከፍለን ብናየው የሜጋ ፕሮጀክቶችን ወይም የግዙፍ ፕሮጀክቶችን ብናይ ግራንድ ከሰባት ዓመት በላይ ዲሌይ አድርጓል። 100% ማለት ነው። አሁን በቅርብ የምንጠብቀው ሁለት ተርባይኖች 2014 ኦገስት፣ እነዚህ ተርባይኖች በአመት አፕሮክሲሜትሊ ወደ 2000 ጊጋዋት ሀወር ያክል ነው ጀነሬት የሚያደርጉ። በ10 ሳንቲም ዶላር ለኬንያ ወይም ለሌላ ሀገር ብንሸጥ በአመት 200 ሚሊየን የአሜሪካ ዶላር ወይም ግማሽ ሚሊየን ለሚሆኑ ወንድሞቻችን የስራ እድል መፍጠር ይችል ነበር። የመካከለኛ ፕሮጀክቶችን ብናይ በፌዴራል መንግስት የተጠና ጥናት በዋጋ ደረጃ 36.5 ቢሊየን፣ የጊዜ አፈጻጸማቸውን ብናይ 134% ነው ዲሌይ ያደረገ። ምን ማለት ነው? 10 ዓመት ውል የተያዘላቸው ፕሮጀክት አፕሮክሲሜትሊ ወደ 24 ዓመት ማለት ነው። ለምሳሌ ትልልቅ የመስኖ ፕሮጀክቶች እነ ቀሰም ተንዳሆ፣ አራጆ ድዲሳ፣ ርብ፣ መገጭ 5-6 ዓመት ነበረ ውላቸው። ነገር ግን 15 ዓመት 3 እጥፍ 4 እጥፍ ወይም 300% እና ከዛ በላይ ነው ታይም ፐርፎርማንሳቸው። እነዚህ ፕሮጀክቶች በሰዓት ባለመግባታቸው ያጣነውን ለማየት ለምሳሌ 36.5 ቢሊዮን ብር ባንክ ላይ ብታስቀምጡት በአመት አነሰ ቢባል ወደ 2 ቢሊዮን የኢትዮጵያ ብር ይወጣል። በአመት 2 ቢሊዮን 2 ቢሊዮን ማለት ደግሞ ከመቶ ሺህ በላይ ለሚሆኑ ዜጎቻችን የስራ እድል ይፈጥራል። የኮስት ፐርፎርማንሱም ስናይ ከበጀቱ በጥፍ ነው። ከ36 ወደ 75 ቢሊዮን ነው ከፍ ያለው። በአንጻሩ የሌሎች ሀገሮችን ስናይ የግብፅን፣ የኬንያን ስናይ ኮስት እና ታይም ፐርፎርማንሳቸው በአማካኙ ከ60% በታች ነው። በተቃራኒ የእኛ ሀገር ማኑፋክቸሪንግ ኢንዱስትሪው ስላላደገ ከ50% በሚባል ደረጃ ኢምፖርትድ ፕሮዳክት ነው የምንጠቀም። ለምሳሌ የወተር ሰፕላይ ፕሮጀክቶች 100% በሚባል ደረጃ ፓምፕና ጄኔሬተር ኢምፖርት እያደረግን ነው የምንጠቀመው። እነዚህ ወተር ሰፕላይ ፕሮጀክቶች ፓምፕና ጄኔሬተር በዶላር የተገዛላቸው ግን ዩቲላይዜሽናቸው እንዴት ነው? ሁላችሁም ይሄን ኖቲስ የምታደርጉት ነው። 10 ፎቅ ገንብተን 2 ፎቅ እንደመጠቀም አይነት ነው። 20-30% እንደው ቱ ዘ ወረስት ቱ ዘ ቤስት 40% ቢሆን ዩቲላይዜሽናቸው። ወይም ኮንስትራክሽን ኢንዱስትሪው የአውሮፕላን ሞተር ባስ ላይ ገጥሞ እንደ ፈረስ ፍጥነት ይሄዳል፣ ብልግነት አይሆንም። የችግሮች መዘዝ ምንድን ነው ብለን ብናይ በምስሉ እንደምታዩት ማኑፋክቸሪንግ ኢንዱስትሪው አላደገም። የመንግስት ጥራት ለምን ሲባል በቂ የሆነ የኃይል አቅርቦት ስለሌለ፣ በቂ የሆነ የግብርና ምርት ግብዓት ስለሌለ። ለምን ስንል ሃይድሮ ፓወር ፕሮጀክቶች በጊዜ ወደ ለአገልግሎት ስላልገቡ አንዱ እና ዋናው። ሁለተኛው የመስኖ ፕሮጀክቶች ፕሮዳክቲቭ ስላልሆኑ፣ በጊዜ ወደ አገልግሎት ስላልገቡ ግብርና ኢንዱስትሪውን ማዘመን አልቻለም። ስለዚህ ኮንስትራክሽን ኢንዱስትሪው አስቻይ ወይም መጋቢ ነው የሚባለው ፊውል ኤንጂን ስለሆነ ሌሎች ኢንዱስትሪ ላይ የታለመውን የእድገት ዓላማ ማሳካት አይቻልም ማለት ነው። ይሄ ደግሞ ከችግር አዙሪት እንዳንወጣ ያደርገናል። ለምን ማኑፋክቸሪንግ ኢንዱስትሪው ካላደገ አሁንም ፓምፕና ጄኔሬተር፣ ብረት፣ ሲሚንቶም ሳይቀር በውጭ ድጎማ ሊሆን ይችላል የምንቀጥለው ማለት ነው። ለአብነት ያክል ዋና ዋና የችግሩ መነሻ አምዶችን ብናይ የመጀመሪያው ከስትራቴጂ ጋር የተያዘ በሴክተር ደረጃ ወይም በድርጅቶች ደረጃ ብንወስድ የድርጅቶች የስኬት መለኪያ በፋይናንስ ነው በቢኤስሲ በመነሳት እና የፕሮጀክቶች የስኬት መለኪያ በእኛ ሀገር ኮንቴክስት አይታወቅም። ብዙ ድርጅቶች ቦነስ ይበላሉ፣ ስፔሻሊ የስቴት ኦውንድ ኢንተርፕራይዝ። እነዛ ፕሮጀክቶች ግን ለማህበረሰቡ አገልግሎት እየሰጡ ነው ወይስ አይደለም የሚለው ለእናንተ ልተው።
ሁለተኛው ከፕሮኪርመንት ጋር የተያዘ ለምሳሌ አይሶ ሰርቲፋይድ ተቋራጭ ያላደገበት ምክንያት ምንድን ነው? ኢትዮጵያ ውስጥ ያለ ተቋራጭ አይሶ ሰርቲፋይድ ሆነም አልሆነም የተለየ የሚያገኘው ኢንሴንቲቭ የለም። ለምሳሌ አይሶ ሰርቲፋይድ ለሆኑ ተቋራጮች መወዳደሪያ 20 ፖይንት ወይም 30 ፖይንት ቢሰጥ በተሻለ ዋጋ ሞልቶ ያን ስራ ያሸንፋል ማለት ነው። ሁለተኛው በግንባታ ፕሮጀክቶች በፕላኒንግ ጊዜ የሚሰራ ነው። የፕሮጀክት ጊዜውን በትክክል አለመወሰን፣ ለምሳሌ ከአዲስ አበባ ባህር ዳር ወይም ከአዲስ አበባ አዋሳ በ40 ደቂቃ በአውሮፕላን ልንደርስ እንችላለን፣ 3000 ብር ከፍለን። በባስ ከሆነ 10 ሰዓት በላይ ሊወስድ ይችላል፣ ነገር ግን 500 600 ብር ተከፍሎ። በእኛ ሀገር ኮንስትራክሽን ኢንዱስትሪ የአንዳንድ ፕሮጀክቶች ቅድም ያሳየኋቸው ችግሮች በ10 ሰዓት ሊወስዱ የሚችሉ ፕሮጀክቶች ባስ ተጠቅመው ነገር ግን 40 ደቂቃ ተብሎ ውል ይያዛል። አንዱም ይሄ ነው፣ መጀመሪያ ላይ የተወሰነው ውሳኔ ትክክል አለመሆኑ። ሁለተኛው ይሄን የተወሰነ ጊዜ መሬት ላይ የሚያወርድ የጊዜ ሰሌዳ አለመዘጋጀት ሲሆን፣ የመጨረሻውና ሶስተኛው በትግበራ ጊዜ ከሞኒተሪንግ እና ኮንትሮሊንግ በትክክል ትክክለኛ ፐርፎርማንስ ሜትሪክስ ለይቶ ፕሮጀክቱን ፐርፎርማንሱን አለመለካት። ያን የዘገየ ፕሮጀክት ደግሞ ትክክለኛ የሆነ ማሻሻያ እርምጃ ካለመውሰድ የሚያያዙ ናቸው። እንደ መልካም አጋጣሚ ኮንስትራክሽን ኢንዱስትሪው በእኛ ሀገር ደረጃ በአመት ከመቶ ቢሊየን የኢትዮጵያ ብር በላይ ይወጣለታል። ዘ ፓስት 5 ይርስ 10 ይርስ ዳታ ብታዩ እንደዛ ነው። በጥሬው በአመት 100 ቢሊዮን ይወጣለታል። ስለዚህ ምን ኦፖርቹኒቲ አለ? 1% የኮንስትራክሽን ኢንዱስትሪውን ምርታማነት ብናሻሽል አነሰ ቢባል 20 ሺና ከዛ በላይ ለሚሆኑ ወንድሞቻችን የስራ እድል መፍጠር እንችላለን። ስለዚህ የትኩረት አምዴ በዋናነት የፕሮጀክት እቅድ ላይ ያተኩራል። ማለት የዚህ ፕሮግራም ተልእኮና አላማ የፕሮጀክት እቅድ ዝግጅትና የአፈጻጸም አለካክን ክፍተት ለማጥበብ ታሳቢ ተደርገው የሚዘጋጁ የቪዲዮ መማሪያዎችን እያዘጋጁ ማጋራት ለፕሮጀክት ማኔጅመንት የእድገት እንድርድሪት እርሾ መጣል ሲሆን፣ ግቡ ወይም ለተመልካች የሚኖረው ፋይዳ የመጀመሪያው የፕሮጀክት የጊዜ ሰሌዳ ሌሎችን የፕሮጀክት ተግባራት ባሰናሰነ መልኩ ማዘጋጀት እና አጠቃላይ የፕሮጀክቱ ጊዜ 4 ዓመት 3 ዓመት የሚለውን ኮስት ኢፌክቲቭ በሆነ ወይ ሪስክ አናሊሲስ ተሰርቶለት ሪስኮች አይደንቲፋይ ተደርገው እዚህ ደግሞ አስፈላጊ ኮንቲንጀንሲ ተዘጋጅቶለት ሞር ኢምፓክትድ የሚሆኑ አክቲቪቲዎች የትኞች ናቸው እነሱ አይደንቲፋይ ተደርገው ፕሮጀክት አጠቃላይ የግንባታ ጊዜ መወሰን። ሁለተኛው ይሄን የወሰነውን ጊዜ መሬት ላይ ለማውረድ የሚያስፈልጉ ቁልፍ ግብዓቶችን መለየትና ማቀድ ሲሆን፣ ሶስተኛው ፕሮጀክት ተግባራትን የአፈጻጸም መለኪያዎችን መምረጥ አፈጻጸሙን ደግሞ በትግበራ ወቅት መለካት ሲሆን፣ የመጨረሻው የዘገየ ፕሮጀክትን የማሻሻያ የጊዜ ሰሌዳ ማዘጋጀት፣ የዘገየበትን ምክንያት ትንተና ማዘጋጀት ወይም ክሌም አናሊሲስ ፎረንሲክ አናሊሲስ ልንለው እንችላለን። ዋና ማሳለጫ መሳሪያዎቻችን ምንድን ነው? አንደኛው ፕሪማቬራ ፕሮጀክት ማኔጅመንት ሶፍትዌር ሲሆን፣ ሁለተኛው ፕሪማቬራ ሪስክ አናሊሲስ ወይም ፐርት ማስተር ልንለው እንችላለን። ሶስተኛው አድቫንስድ ኤክሴል። ኤክሴል እንደምታውቁት የሁሉም ሶፍትዌሮች አባት ነው። ስለዚህ እነዚህን ሶፍትዌር ከኤክሴል ጋር ያላቸውን ኢንተራክሽንም በአድቫንስ ሌቭል እናያለን። ስለተከታተላችሁን ዝቅ ብዬ እያመሰገንኩ ቀጣይ ቪዲዮዎች እንዲደርሳችሁ ሰብስክራይብ አድርጉ፣ ላይክ ኤንድ ኮሜንት በተሻለ ተነሳሽነት። ቻው ቻው።